በተያዘ ዜና የችግኝ ተከላው አረንጓዴ አካባቢን ከመፍጠር ባሻገር የሀገርን ኢኮኖሚ ሊያሳድግ የሚችል ስለመሆኑ ተገለጸ የአረንጓዴ አሻራ ትሩፋት ሀገርን ለምናስረክበው ትውልድ ምረበዳን እንዳናስተላልፍ የሚታደግ ሲሆን ለአለም ከባቢ አየርም ኢትዮጵያ እየወሰደች ያለው ንቅናቄ የሚያጎላ መሆኑን የፖለቲካል ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ ለናሁ ቴሌቪዥን ተናግረዋል የተከልናቸውንም ችግኞች በዘርፈ ብዙ መንገድ በመጠቀም የሀገርንም ኢኮኖሚ ሊያሳድገው የሚችሉ እንደሆኑ መረዳት ተገቢ ነውን ብለውናል ተጨማሪ ያለን አመሰግናለሁ ፋይዳው በጣም በርካታ ነው እንግዲህ ዛሬ በመላው ሀገራችን ዘጠኝሺ ቦታዎች በላይ የችግኝ ተከላ ስራ እየተካሄደ ነው ቁጥሩን ብዛቱ አምስት ሚሊዮን ችግኞች በላይ ነው በአንድ ጀመር በአንድ ጀመር አረንጓዴ አሻራ በሚል ነው በ12 ሰዓት ውስጥ ይሄ እንግዲህ አሁንም ልክ የዛሬ 3 አመት ሁለት አመት ሬከርድ ኢትዮጵያ እንደሰበረችው አሁንም ሬከርዱን ከፍ ባለ ሁኔታ መስበሩ አይቀርም ግን ከፍ ባለ ሁኔታ የሚሰበር ይሆናል ብዬ ወስደዋለሁ እንግዲህ ሀገራት ብዙ አይነት ፓብሊክ ፖሊሲ አለ አንዱም የእርሻ ፖሊሲ አለ የደንን ሀብት ልማት ማስፋፋት ማሳደግ ማጎልበትም ያስፈልጋል በሱ አኳያ ስና የሚሰሩ ስራዎች መንግስት ከሚጠበቅበት ስራዎች መካከል እለታዊ ስራ መከታተል መንግስት አስተዳድሩ መምራት የአመት የአምስት ዓመት የአስር ዓመት እቅድ ተብሎ ይሰራል እንደገና ደግሞ ትውልዳዊ ስራዎች አሉ ይሄ እንዲህ አይነት ስራ ማለት ችግኝ ተከላ ለሚቀጥሉት ወገኖቻችን ለኢትዮጵያውኖች የዛሬ 50 ዓመት 100 ዓመት ከዛም በላይ ትርጉም ያለው ለውጥ የሚያመጣ ስራ ነው እና ይደሎ መባል መደገፍ ያለበት ነው እንደ ኢንቨስትመንት እንደ ባንክ እንዳለ ኢንቨስትመንት ለወደፊቱ ኢንቨስት በማድረግ ለልዮቻችን እንዲቆዩ ሀገሪቷ ቆይታ እንድትቀጥል ከማድረግ አኳየው ነው እና ፋይዳው በጣም በጣም ግዙፍ የሆነ ነገር ግን ቆራጥ እርምጃ የሚያስፈልገው ፕላኒንግን የሚጠይቅ ፕላን የማድረግን ፕሮግራም መርሃ ግብር የሚያስፈልገው በተበታተነ ሁኔታ ሳይሆን ሰብሰብ ብሎ በአካንቢሊቲ በሀላፊነት አካንቢሊቲ በሚያስጠይቅ ሁኔታ እና ደግሞ በደንብ ደግሞ መመዝገብም ስላለበት ሬከርድም ስለሆነ በዛ አኳያ ከተለያዩ መንግስት አካላት ከቀበሌ ገብሬ ማህበር ወረዳዎች ዞን ክልል ፌዴራል ደረጃ እያለ በዛ መልክ እንግዲህ በቅንጅትና ትብብር የጋራ ጥረትና ኤፈርት ስለሚያስፈልግ በዛ መልክ የሚፈጸም ፕሮጀክት ስለሆነ ሪሊ ትልቅ እንድምታ ያለውና የሚሰጠው ነው ብዬ ገምታለሁ እንግዲህ ተፈጥሮም አድሏቸው ትላልቅም ሀገርም ታዳጊ ሀገራትም አሉ ወደ እነሱ መጣሉ ለአብነት ያህል ብዙ ጫካና ፎረስት ያላቸው ሀገራት ማለት ነው ለምሳሌ በአለም አንደኛው ራሻ ነው በዛፍ ብዛት ካናዳ አሜሪካ እነዚህ ሀገራት ጊዜ ሰፋፊ ግዙፍ ሀገራት ናቸው ብዙ ዛፍም ብዙ ስንት ዝርያ አይነት ዛፍ ያላቸው ተፈጥሮ ያደላቸው ሀገራት ናቸው ነገር ግን በዚህ በማሲቭ ስኬል አደል ለሚሰሩት በየአመቱ የተወሰኑ ሚሊዮኖች ይቀመጣሉ ለምን የበረሃ ጥቃትና ማው ዲፎረስቴሽን አደጋ ላይ ስላልወደቁ ማሲቭ አልሄዱበትም የሚሄዱበት ፕላን ወጥቶ በየአመቱ ይሄና ሊተከል ይተከል በጠፉትና በተቆረጡት የሚተካ ይሄናል በሚል ነው የሚሄዱበት ግን እንደ ዴቨሎፒንግ ሀገር እንደ ታዳጊ ሀገር ህንድም ታዳጊ ሀገር ግን ከፍ ያለ ደረጃ ደረሰች በሱ አኳያ ከወሰድን እንግዲህ እስከምናቀው ድረስ የኢትዮጵያ ለየት ያለ ታሪክ ይዞ ነው የሚመጣው ማለት ነው ኤክሰፕሽናል የሆነ ነው እንግዲህ እንዲህ ስንል አገራችን እኮ የዛሬ 2300 ዓመት በጣም ጥቅጥቅ ያለ ደን ያለባት ሀገር ነበረች ነገር ግን ሰው ልጅ ባደገ ቁጥር ቁጥሩም እና ስፋቱም ሂማን ሴትልመንቱም ከተማ አመሰራረቱ እየሰፋ ቤደ ቁጥር ዛፍ ቆርጦ ለማገዶ ዛፍ ቆርጦ ለማሞግ ዛፍ ቆርጦ ለቤት ለመስራት ይሄ ሁሉ ስላለ ፎረስቱ ላይ ጫና ተፈጥሮ ኢትዮጵያ እንግዲህ ኦልሞስት ምድረ በዳ ማለት ደረጃ እስከ አምስት በመቶ አንዳንዶች እንደም በመቶ ነጥብ አምስት በመቶ ሀገራችን ነበር አሁን ግን ባለፉት ሰላሳ ዓመት ለውጥ መጥተዋል ለአብነት ያህል እኛ አፍሪካ ሀጉር ስላለን እንደውም ኢንፎርማቲቭም ለማድረግ ከአፍሪካ ለምሳሌ ጋቦን ናት ስጠን 13 በመቶ ጋቦን አገሩ በሙሉ ፎረስት ነው ጥቅጥቅ ያለ ከዓለም አራተኛ ደረጃ ትሆናለች ጋቦን ከዓለም አንደኛ ሱሪናም ነው አገሩ በሙሉ ጫካ ነው ዛፍ ነው ማለት ነው ሁለተኛ እያለ ቀጥልና ጋቦን ከዛ ሰባተኛ ኢኳቶሪያል ጊኒ ትንሽ ሀገርና ላይቤሪያ ምዕራብ አፍሪካ ነው 791 ሴሸልስ አይላንድ ኔሽን ናት ህንድ ውቅያኖስ 733 ጊኒ ቢሳው 74 ኬንያ ፐርሰንት ፎረስት ብቻ ነው ያለው በጣም የሚያሳዝን የሚያስደነግጥ ነው ካአሁኑ የኬንያ መንግስት እርምጃ ካልተወሰደበት ዊሊያም ሩቶም እንዲሁም አንዱን ካምፔን ፕሬዝደንቱ እንደ ኢትዮጵያ ነቃ ብለዋል ሞቲቬትድ ሆናል የኢትዮጵያ ሁኔታ ስላዩ ኬንያ 63 ጅቡቲ ዜሮ ነጥብ ሶስት ፐርሰንት ዛፍ የለም ማለት ይቻል ለጥላ እንኳን እንኳን የሚበላ ፍራፍሬ ሊኖር እንኳን ለማገዶ ሊኖር ሰው ፀሐዩ ሲቀጠቅጠው ሲወርድበት ውርጅብኝ የሚጠለልበት እንኳን የለውም ማለት ነው ኤሪትሪያ የኤርትራንም ይዣለሁ የኤርትራን ስንት ነው እዚ ወረቀት ላይ ያው ስምንት ነጥብ ሰባት ፐርሰንት ኤርትራ ከአስር በመቶ በታች ነው ማለት ነው ሱዳን ጎረቤት ሀገራች ማየት አለብን የሱዳን ህዝብ እንዴት ነው ስንል ሱዳን 98 ፎረስት ብቻ ያለው ማለት ነው ደቡብ አፍሪካ ትልቁ ኢኮኖሚ ከአህጉራችን ያለው 141 ነው ከኛ በታች ነው አሁን ኛ እየበለጥን መተናል በጣም ጥሩ ነው ለማለት ነው ይህን ካልኩ በኋላ እንግዲህ ጅቡቲ ከጠቀስኩ ኬንያን ከጠቀስ ግብፅ እንግዲህ የሩቅ ቅርብን ጎረቤታችን ናትና ግብፅ ከዓለም መጨረሻዋ ናት ግብፅ ሀገር ግብፅ 0ሮርሰንት ነው ደግሞ ሮ ፐርሰንት ነው ዛፍ የሚባልላቸውም ቤዚካሊ እንዲህ አይነትም ሀገር አሉ ስለዚህ እኛ ኢትዮጵያ ለትውልድ ቀሪ ነገር እንቶ ስንል ከፖለቲካው በላይ ነው ማየት ያለብን ተቃውሞ ድጋፍ ያለ ነገር ነው ፓርቲዎች እዚህ ላሉ የንሻላ የንሻላ ተቃዋሚ አሸንፎ ስልጣን ላይ መምጣት ይፈልጋል መንግስት የራሱን አቅጣጫ ዘርግቶ ይላል ግን የህዝብ ድጋፍ ሊኖር የሚችለው ፖሊሲ መቅረጽ ያዋጣል ሀገርንና ትውልድን የሚያሻግር ፖሊሲዎች ደግሞ አስፈላጊነታቸው እዚህ ላይ ምንም አይታበልበት ነውና እኔ ይሄ የሀገር ጉዳይ ነው